ሰላም የመጀመሪያ ዓመት ዩኒቨርሲቲ ተማሪዎች እንዴት ናችሁ? ይህ ሀበሻ ቴክ ካምፕ የዩቲዩብ ቻናል ነው። በዚህ የዩቲዩብ ቻናል በልዩነት ለፍረሽማን ተማሪዎች የፍረሽማን ኮርስ ቱቶሪያሎችን እየሰጠን እንገኛለን። በባለፈው ቪዲዮ ቻፕተር 1 ስለ ጄነራል ሳይኮሎጂ በደንብ አይተናል። በዚህኛው ደግሞ ቻፕተር 2 ሴንሴሽን ኤንድ ፐርሰፕሽንን በደንብ የምናይ ይሆናል። ሶ ቻናላችንን ላይክ ካላረጋችሁ ላይክ አድርጉ፣ ሰብስክራይብ ማድረግም እንዳትረሱ። ሀበሻ ቴክ ካምፕ ለፍረሾች ቱቶሪያል መስጠቱን ይቀጥላል። ሶ በዚህ ቻፕተር ሴንሴሽናል ፐርሰፕሽን እናያለን። በዚህ ቻፕተር በደንብ የምናየው ምንድነው? ሚኒንግ ኤንድ ሴንሴሽን ኦፍ ፐርሰፕሽን፣ የፐርሰፕሽን እና የሴንሴሽን ሚኒንግ፣ እንዲሁም ዲፍረንስ ኤንድ ሲሚላሪቲ ኦፍ ሴንሴሽን ኤንድ ፐርሰፕሽን። ፐርሰፕሽን እና ሴንሴሽን ምንድነው የሚያገናኛቸው? ምንድነው የሚያመሳስላቸው? ምንድነው የሚያለያያቸው? እርስ በራሳቸው ኢንተርሊንክድ ናቸው፣ ግን ምንድነው ዲፊኒሽናቸው? ሪል ምንድነው የሚለው እናያለን። ሌላው አ ፋክተር አፌክቲንግ ሴንሴሽን ኤንድ ፐርሰፕሽን፣ ሴንሴሽንና ፐርሰፕሽን አፌክት የሚያደርግ ፋክተሮች አሉ፣ እነሱን እናያለን። ፕሪንሲፕል ኦፍ ሴንሴሽን ኤንድ ፐርሰፕሽን፣ ሎዎች አሉ ለሴንሴሽንም ፐርሰፕሽንም፣ ሃው ዘይ ወርክ፣ እንዴት ነው የሚሰሩት የሚሉ ፕሪንሲፕሎች አሉ፣ እነሱን እናያለን። ሶ አብራችሁ ሙሉ ዲቴይል እናያለን። ሶ የምንጀምረው ሚኒንግ ኦፍ ሴንሴሽን ኤንድ ፐርሰፕሽንን በማየት ነው። ሳይኮሎጂስት ትራዲሽናሊ ዲፍረንሺየት ቢትዊን ሴንሴሽን ኤንድ ፐርሰፕሽን። ሴንሴሽን ማለት ኢትስ አ ፕሮሰስ ዌር ባይ ስቲሙሌሽን ኦፍ ሪሴፕተር ሴል ኢን ዘ አይ ኢር ኖዝ ማውዝ ኤንድ ሰርቪስ ኦፍ ዘ ስኪን ሴንድስ ነርቭ ኢምፕለስ ቱ ዘ ብሬን። ስቲሙሌሽን ወይም ጥሪ ነው በሪሴፕተር ሴል ወይም ይሄ ሴንሰሪ ኦርጋን የምንለው ወይም የስሜት ህዋሳችን አማካኝነት በአምስቱ የስሜት ህዋሳችን አማካኝነት ነርቭ ኢምፕለስ ወይም የሚሴጅ የነርቭ ሚሴጅ ለአእምሮ ሲላክ ነው። ለምሳሌ አንድ የጋለ ብረምጣድ ላይ እጃችንን ብናሳርፍ ወዲያው አእምሯችን ምን ይላል? መልእክት ይልካል። ሴንሰሪ ኦርጋናችን ወይም ቆዳችን ከስሜት ህዋሳችን አንዱ ነው። እሱ ለአእምሯችን ምን መልእክት ይልካል? አንሳው፣ ሆት ነው፣ ያቃጥላል የሚል ሴንሰሪ ሪሰፕተር ኢምፐልስ ይልካል ማለት ነው። አእምሮንም ያንን ከዛ አውቶማቲካሊ ፐርሲው ያደርጋል ማለት ነው። ስለ ፐርሰፕሽን እናያለን፣ ግን ሴንሴሽን ክሎዝሊ ምን ላይ ነው ዲፔንድ የሚሆነው? ሴንሰሪ ሲስተም ላይ ነው፣ ወይም ይሄ የስሜት ህዋሳ የሚባለው ነገር ላይ ነው ማለት ነው። ለምሳሌ ከለር፣ ብራይትነስ፣ ፒች ኦፍ ቶን ኤንድ ቤተር ቴስት አር ኤግዛምፕል ኦፍ ሴንሴሽን ናቸው። የሆነ ነገር ቴስት ስታደርግ ጣፋጭ ነው መራራ ነው የሚለውን ቴስት የምታደርገው ሴንሴሽን ነው ማለት ነው። በቃ የሴንሴሽን መጀመሪያው እስቱምለት ነው ወይም ይሄ ጥሪ የምንለው ነው ማለት ነው። በሴንሰሪ ኦርጋን የሚደረግ ጥሪ ነው ሴንሴሽን ማለት። ኢት ኢዝ አ ፕሮሰስ ዲቴክት ዘ ስቱምለት ፍሮም ዋን ቦዲ ኦር ፍሮም ዘ ኢንቫይሮንመንት፣ ከኢንቫይሮንመንት ወይም ከዋን ቦዲ ከአንድ አካል ወይም ከኢንቫይሮንመንት ዲቴክት ማድረግ ነው ስቱምለንትን ወይም ጥሪ። ለምሳሌ ቅድም እንደተናገር ነው አንድ አካል ላይ ሆት የሆነ ቦዲ ላይ እጃችንን ብናሳርፍ ዲቴክት እናደርጋለን ወዲያው ምን ስቱምለንት፣ አንሳ የሚል ስቱምለንት ወይም ጥሪ እና ወዲያው ሪኮግናይዝ እናደርግና እጃችንን ከዛ ላይ እናነሳለን ማለት ነው። ሶ ሴንሴሽን ይሄ ከሆነ ፐርሰፕሽን ምንድን ነው? ምንድን ነው የሚያለያቸው? ምንድን ነው የሚያገናኛቸው የሚለውን እኔ በሪል ላይፍ ላይ ሰለም ወይም አንዳንዴ ነው ሲምፕል ሴንሴሽንን ኤክስፒሪየንስ የምናደርገው። በሲምፕል ፐርሰፕሽን ይልቅ ፐርሰፕሹዋል ፕሮሰስ ነው ሁልጊዜ አብሮ ነው የሚሰራው። ፐርሰፕሹዋል ፕሮሰስ ማለት ሞዲፋይ ሴንሰሪ ኢንፑት ወይም ይሄ በሴንሰሪ ኦርጋናችን ስቲሙለንት ይነቃቃል ብለናል። ሶ ይሄ በሴንሰሪ ኦርጋን የተነቃቃ ጥሪ የተላለፈለትን አካል ወደ አክቹዋል ኤክስፒሪያንስ መቀየር ነው፣ ወይም በአጭሩ ኢት ኢዝ አ ፕሮሰስ ዛት ኦርጋናይዝ ሴንሴሽን ኢንቱ ሚኒንግፉል ፓተርን ነው። ሴንሴሽንን ቅድም ያየነውን በሴንሰሪ ኦርጋኖች አማካኝነት የሚደረገውን ሴንሴሽን ወደ ሚኒንግፉል ፓተርን መቀየር ነው ፐርሰፕሽን ማለት ወይም ኢት ኢዝ አ ፕሮሰስ ዌር ብሬን ኢንተርፕሬት ሴንሴሽን ሴንሴሽንን ኢንተርፕሬት ሲያደርግ ነው። ኤንድ ጊቪንግ ዘም ኦርደር ኤንድ ሚኒንግ ሚኒንግ ሲሰጠው ነው። ሴንሴሽን ሚኒንግ ሲያገኝ ፐርሰፕሽን ይሆናል ማለት ነው። ወይም ብዙ ጊዜ አይታችሁ ከሆነ ውይ አዳምጫለሁ ግን አልሰማሁም፣ ወይም ሰምቻለሁ ግን አላዳመጥኩም፣ አይቻለሁ ግን አላስተዋልኩም ይላሉ። ሰዎች ሴንስ አድርገውታል ማለት ነው፣ ግን ወደ ፐርሰፕሽን አልተቀየረም። ምክንያቱም ሚኒንግፉል ፓተርን አልተሰጠውም። ሶ ልዩነቱ ይሄ ነው። ሚኒንግፉል ፓተርን ሲይዝ ፐርሰፕሽን ይላል። ሰውየው ያንን ነገር ማየት ብቻ በአምስቱ የስሜት ኦርጋኖቹ ማየት ብቻ ወይም መዳሰስ ምናምን ብቻ ሳይሆን ያንን ወደ ሚኒንግፉል ፓተርን መቀየር ይኖርበታል ማለት ነው። ለምሳሌ ድምፅ መስማት ሴንሴሽን ነው፣ ግን ያንን ድምፅ ሜሎዲውን መለየት
ለምሳሌ ዘፈን ያዳመጣችሁ ይያንዳን ነው የጊታሩ የምን ድምጽ አለ ሶ እሱ መለየት ሜሎዲው መለየት ፐርሰፕሽን ነው ሚኒንግፉል ሚኒንግ መስጠት ነው ድምጹ መስማት ግን ምንድነው ሴንሴሽን ነው ሴንስ ያረገ ነው ማለት ነው ወይም ደግሞ የሆነ ካለር ብናይ የሆነ ካለር ማየቱ ሴንሴሽን ነው ፓተርንና ሼፑን እዛ ላይ ያሉ ካለሩ ላይ ያሉት ነው መለየቱ ደግሞ ፐርሰፕቹዋል ፕሮሰስ ነው ማለት ነው ይሄን ስንል ላርጅሊ ወይም እርስ በራስ የተገናኙ ስለሆኑ ላርጅሊ ፐርሰፕቹዋል ፕሮሰስ እና ላርጅሊ ሴንሰሪ ፕሮሰስ ነው ምንለው እንጂ ዲፊኒትሊ ሴንሰሪ ፕሮሰስ ወይ ላርጅ ዲፊኒትሊ ፐርሰፕቹዋል ፕሮሰስ አንለም ምክንያቱም እርግጠኛ ሆነን እንደዚህ ምንለው ነገር አይደለም አብዛኛው እርስ በርስ የተገናኘ ስለሆነ ማለት ነው ላርጅሊ የሚለውን ቃል ለምደው ምን ተጠቀመው because it is impossible to separate sensation from perception sensation na perception መለየት አይቻለም ይሄ perception ነው ይሄ sensation ነው ብሎ definitely ማስቀመጥ አይቻለም ምክንያቱም እርስ በርስ በጣም የተገናኙ ናቸው ምክንያቱም ብሬናችን sensation receive እንዳረገ በዛው ቅበት sensation እንደተቀበለ በአምስት መቶ ኦርጋኖች የተሰጠውን አንድ ስሙለት ወይም ጥሪ እንደተቀበለ it's automatically ወዲያው ማለት ነው interpret ያደርጋሉ interpret ያደርጋሉ ወይም ይተረጉማሉ and without sensation ወይም ከsensation perception መፈጠር አይችልም sensation እና perception interlinked ናቸው በጣም የተገናኙ ናቸው ለምሳሌ አንተ መጽሐፍ ያነበባችሁ ከሆነ መጽሐፋችሁ ላይ ስታዩ ጥቁርና ነጭ ባክግራውንድ ይታያችኋል ሶ እሱ ማየት perception አይደለም sensation ነው ግን ያያችሁትን ጥቁር ነገር ይሄ የሰበሰበውን ነገር ወደ ፊደልና ፍሬዝ ወደ አረፍተ ነገር ወደ ወርዶች ኤ ዜድ ምናም ብሎ አምራችሁ ላይ ሲመጣ እና ትርጉም ሲሰጡት ያንዴ perception ነው ግን ጥቁሩን ነገርና ነጩ ነገር ማየት ዝም ብሎ እሱም እንደሚሆነው ማለት ነው sensation ነው የሚሆነው ማለት ነው ይሄን በደንብ የሚያስረዳልን ኤግዛምፕል ኦሊቨር ሳክስ በ1985 በሱ ህመምተኛ ላይ የተደረገ ነበር ፕሮሶጋነስ የሚባል በሽታ ይዞት ነበር ታማሚው ምክንያቱም ብሬን ዳሜጅ አድርጎበት ወይ ብሬኑ በጉዳት ምክንያት ዳሜጅ ሆኖ ተፈቶበት ፕሮሶፓጎነስ የሚባል በሽታ ይዞት ነበርና ይሄ በሽታ ምንድነው ሪኮግናይዝ ሂውማን ፌስ አለማድረግ ኢናቢሊቲ ነው የሰዎችን ፊት ሪኮግናይዝ አያደርግም ሰዎችን በድምጻቸው ይለያል ወይም በእንቅስቃሴያቸው ይለያል እንዲ ግራብስ አርጎ ላይ እንዲ ዳብሷቸው ምናምን ማየት ይችላል ግን ምን ማረጋ ይችላል ዲቴክት አርጎ ፊታቸውን እንዲ አይቶ ፐርሲው አረግም ሶ የሱ ችግር ምንድነው ማለት ነው የሱ ግዝ ፐርሰፕሽን ሴንሴሽን ያረጋል በስሜቱ ዋሱ ያያል እኮ ያን ነገር ምንድነው እንደውም ሲያስረዳ መርፌ መሬት ላይ ቢወርቅ መርፌውን ማንሳት ይችላል መርፊ ማንሳት እየቻለ ከመሬት ላይ አይቶ የሰዎችን ፊት ግን ሪኮግናይዝ ማድረግ አይችልም ሶ አንደኛው ያምሮ ክፍል ላይ ተጎዳበት ምን ሴንሴሽንን ወደ ፐርሰፕሽን በተለይ ደግሞ የሰዎችን ሂውማን ፌስ ሪኮግናይዝ አርጎ ወደ ፐርሰፕሽን የሚቀይርለት ፓርት ነው ማለት ነው የተጎዳበት ሶ ፐርሰፕሽንና ሴንሴሽን በደንብ ተረታችሁ አብይ ያስባሉ ሴንሴሽን ማለት በስሜት ዋሳችን ስቲሙሌት ወደ አምሮአችን ሲላክ ማለት ነው ፐርሰፕሽን ማለት ደግሞ የሴንሴሽን when he perceive ያረግነ sensation perception የሚሆነው meaningful pattern ሲያገኝ ማለት ነው organize ሆኖ order ሲሰጠው ወደ meaningful pattern ሲቀየር ማለት ነው so ይሄ ነው ማለት ነው perception እና sensation ልዩነታቸው sensory law እና perceptual law ይባላሉ sensory law ሁለት ናቸው sensory threshold እና sensory adaptation ይባላሉ sensory adaptation habituation የሚባለው ማለት ነው sensory threshold ደግሞ አሁን ዲቴል እናየዋለን the minimum amount of that can hear detect ማድረግ የምትችሉት minimum amount ነው ማለት ነው so sensory law ወይም sensation ያለው part ከperception የሚለየው ወይም perception consume አድርጎት ወደ meaningful pattern የሚቀይለው part እንዴት ነው የሚሰራው how it work የሚለውን የሚያስረዱ ሁለት ህጎች አሉ sensory threshold እና sensory adaptation የሚባሉ so ያንዳንዳቸውን ከስብለን እናያለን ማለት ነው ሴንሰሪ ትሪሾልድ ማለት ከሁለቱ ሎዎች አንዱ ነው ብለናል ሴንሰሪ ሎስ ሴንሴሽን ዴስ ይቻላል ከብለው ከሚያስረዱ ሁለቱ ሎዎች አንዱ ነው ብለናል ሴንሰሪ ትሪሾልድ ኢዝ ዘ ሚኒመም ፖይንት ኦፍ ኢንቴንሲቲ ኤ ሳውንድ ካን ቢ ዲቴክትድ ኢንቴንሲቲ ማለት መጠን ማለት ነው ሶ ሳውንድ ዲቴክት ማለት የሚደረግ ዲቴክት
ሴንሴሽን ማለት ዲቴክት ማድረግ ነው ብለናል። ሶ ሚኒመም አማውንት ኦፍ ፖይንት ኢንቴንሲቲ የሳውንድ ካን ቢ ዲቴክትድ፣ ዲቴክት የሚደረግበት ትንሹ ፖይንት ነው ማለት ነው። ለምሳሌ የሆነን የሚል ድምፅ ባሰማችሁ ምንም አትሰሙም፣ ግን አሁን እየሰማችሁ ነው። ሶ ኢንቴንሲቲው ሚኒመም መስማት የምትችሉት ኢንቴንሲቲ ማለት ነው። የሴንሰሪ ትሪሾልድ ሁለት ሎዎች አሉት። የመጀመሪያው አብሶሉት ትሪሾልድ እና ዲፍረንስ ትሪሾልድ የሚባሉት ሁለቱም የሚገናኙ ከሚኒመም ጋር ነው የሚገናኙት። ሶ ሁለት ሎዎች አሉ፣ የሴንሰሪ ትሪሾልድ ሁለት ሎዎች አሉ። ዘ ሚኒመም አማውንት ኦፍ ስቲሙሌሽን ኤ ፐርሰን ካን ዲቴክት ኢስ ኮልድ አብሶሉት ትሪሾልድ። ዝቅተኛው ለጥሪ ሊሰማው የሚችለው ጥሪ ሴንሴሽን ማለት በሴንሰሪ ኦርጋኖች አማካኝነት የሚደረግ ጥሪ ነው ብለናል። ሶ አብሶሉት ትሪሾልድ ማለት ምን ማለት ነው? ዘ ሚኒመም አማውንት ኦፍ ስቲሙሌሽን ወይም ጥሪ ትንሹ አንድ ፐርሰን ዲቴክት ሊያደርግ የሚችለው አብሶሉት ትሪሾልድ ነው ማለት ነው። ወይም ምን ይሉታል? ሌመን ይሉታል። ሌመን ማለት አብሶሉት ትሪሾልድ ነው። ዘ ሚኒመም አማውንት ኦፍ ስቲሙሌሽን ኤ ፐርሰን ካን ዲቴክት፣ ሰውየው ዝቅተኛ በቃ ሊሰማ የሚችለው ማለት ነው። ይሄ ከሰዎች ሰዎች ይለያያል። ለምሳሌ የሆነ ሻይ ልጠጡ ፈልጋችሁ ስኳር እየጨመራችሁ ነው። ሶ ጣፋጭነቱን ቴስት ለማድረግ የሆነ ፖይንት ያስፈልጋችኋል። እየጨመራችሁ የሆነ ሰዓት ላይ ጣፋጭነት ይሰማችኋል። ሶ ያቺ ፖይንታችሁ ነች ማለት ነው። ምን ኢንቴንሲቲ ልታዩበት የምትችሉት ያቺ። ለምሳሌ ሹገር እየጨመራችሁ ነበር፣ ከዛ የሆነ ሰዓት ቴስቱ ስዊት ይሆናል፣ ይጣፍጣል። ሶ ያኔ ሚኒመም ኢንቴንሲታችሁ ነው እናንተ ማለት ነው። ይሄ አብሶሉት ትሪሾልድ የምንለው ወይም ሚኒመም አማውንት ኦፍ ስቲሙሌሽን ፐርሰን ካን ዲቴክት ቫሪ ነው፣ ከሰዎች ሰዎች ይለያያል። ሶ ኮንስታንት ማስቀመጥ አይቻልም። ሶ ሳይኮሎጂስቶች ምን አረጉ? አብሶሉት ትሪሾልድን ሚኒመም ሌቭል ኦፍ ስቲሙሌሽን ዛት ካን ቢ ዲቴክትድ 50% ኦፍ ዘ ታይም ወይን ስቲሙለንት ኢዝ ፕሬዘንት ኦቨር ኤንድ ኦቨር አገን። 50% ተደጋገመ። ለምሳሌ 10 ጊዜ የሚካሄድ ከሆነ ተደጋግሞ 10 ጊዜ የሚካሄድ ከሆነ 50% ከዛ ውስጥ 50% ዲቴክትድ ከተደረገ 50% ማለት ግማሹ ማለት ነው። 10 ጊዜ ከተደጋገመ አምስቱን ቢያንስ መስማት አለባችሁ። የሆነ ሰው እጁን ቢያጨበጭብ 10 ጊዜ ቢያጨበጭብና ከአስሩ አምስቱን ከሰማችሁ የእናንተ ሚኒመም ትሪሾልዳችሁ የእናንተ ያ እሱ ያጨበጨበበት ኢንቴንሲቲ ነው ማለት ነው። እዚህ ጋር እንደውም መጽሐፋችሁ ላይ ምንስጣል 30 ጊዜ የሆነን ስቲሙለንት ብትደጋግሙት እና 15 ከ30 15ቱን መስማት ከቻላችሁ ዘ ሌቭል ኦፍ ኢንቴንሲቲያችሁ የእናንተ ያ ይሆናል ይላል። ኢንቴንሲቲ ማለት መጠኑ ማለት ነው። ግን ትሪሾልድ ፍሪኩዌንሲ ወይም እናንተ መስማት የምትችሉት ፍሪኩዌንሲ ከኢንቴንሲቲ በተሻለም ሌላ ፋክተር አፌክት የሚያደርገዋል። አንደኛ በኢንቴንሲቲ ነው ብለናል፣ ወይም መጠኑ ከፍ ያለ ኢንቴንሲቲ ከሆነ ለምሳሌ እጅ ሲያጨበጨብ በትንሹ ካጨበጨበ እና በደንብ ካጨበጨበ በደንቡን ትሰማላችሁ። ኢንቴንሲቲው ከፍ ካለ ከፍ አድርጋችሁ ትሰሙታላችሁ። ሁለተኛው ግን ዘ ፊዚካል ኤንድ ሳይኮሎጂካል ስቴት ኦፍ ኢንዲቪዥዋል፣ አንድ ሰው ያለበት ስቴት ማለት ነው። ፊዚካል ኮንዲሽኑ ወይም ሳይኮሎጂካል ኮንዲሽኑ አፌክት ያደርገዋል። ይሄ ማለት ለምሳሌ በሆነ ምሽት ወደ ሆነ ሰፈር እየሄዳችሁ ነው፣ ወደ ማታውቁት ሰፈር ማለት ነው። ከዛ የሆነ ጨለማ ጋር ደረሳችሁ። ሶ በዛ ጊዜ ይሄ ትሪሾልዳችሁ ይጨምራል። ምክንያቱም ዲቴክት ለማድረግ ፐርሲቭ ለማድረግ ዝግጁ ናችሁ፣ ሬዲ የሆናችሁ ነው የምትጠብቁት። ምን ማለት ነው? ይሄ ሀንግ ይሰራለው ጉዳት ይደርስብኛል ምናምን ብላችሁ ስለምታስቡ ሳውንዶቹን ዲቴክት ታደርጋላችሁ። የሰው ኮቴ ምናምን በደንብ ይሰማችኋል። ሌላው ጊዜ ኖቲስ የማታደርጉትን ነገር በሙሉ ኖቲስ ማድረግ ትጀምራላችሁ። ይህ ምክንያቱም ምንድን ነው? የእናንተ ሳይኮሎጂካል ጊዜ ሌላ ጊዜ ቢሆን የምታውቁት ሰፈር ቢሆን ከጓደኞቻችሁ እየሄዳችሁ ቢሆን ምንም ኖቲስ የማታደርጉትን ነገር ብቻችሁን ስትሄዱ ግን ኖቲስ ማድረግ ትጀምራላችሁ። ሶ ይሄ ነው ማለት ነው ሁለተኛው ፋክተር። ሶ ሁለት ፋክተሮች አሉ፣ አብሶሉት ትሪሾልድን ዲፔንድ ፋክተር የሚያደርጉት ሁለት ነገሮች አሉ። የመጀመሪያው ኢንቴንሲቲ መጠኑ ከፍ ያለ ኢንቴንሲቲ ያለው በደንብ የጮኸ ነገር ይሰማችኋል፣ ወይም ደግሞ ብራይት በጣም ከለርፉል የሆነ ነገር ይሰማችኋል፣ ይታያችኋል። ሁለተኛው ደግሞ ሳይኮሎጂካል የእናንተ ሳይኮሎጂ ነው።
እንደነገርኳችሁ ምሽት ላይ ብቻችሁን እየሄዳችሁ ይሰቆት ይስማችኋል፣ ወፎች ሲጮህ ይስማችኋል ማለት ነው። ፐርሲቭ መታረጉት ድምጽ በጣም ከፍ ያለ ነው ይመጣው። ሶ ሁለቱ አፌክት ያደርጋሉ ማለት ነው። ሶ ከሴንሰሪ ሎጅ አንደኛ ያየነው ሴንሰሪ ትሪሾልድ የሚለው ነው። ሴንሰሪ ትሪሾልድ ደግሞ ሁለት አለው ብለናል፣ አብሶሉት ትሪሾልድ እና ዲፈረንት ትሪሾልድ። ሶ አሁን ያየነው አብሶሉት ትሪሾልድ ነው፣ ሁለተኛው ደግሞ ዲፈረንት ትሪሾልድ ነው እናያለን ማለት ነው። In addition to detecting the presence of stimulant, you also detect change in intensity of stimulant. ይሄ ማለት ደግሞ በስቲሙላንቶች መካከል ወይም በጥሪዎች መካከል ለምሳሌ ሰው ሲያጨበጭብ ወይም የሆነ ድምጽ የሆነ ሙዚቃ ያዳመጣችሁ በሬዲዮ የሆነ ሰው ድምፁን ሲቀምረው ትሰሙታላችሁ። መጽሐፍ እያነበባችሁ ሊሆን ይችላል። ድምፁ ከፍ ሲል ይታወቃችኋል ጆሯችሁ ላይ። ቀና ብላችሁ ልታዩ ትችላላችሁ ሰውየ ድምፅ እንደጨመረ ወይም ቀን ሰው ለምደ ምትጨምረው ምናምን ልትሉ ትችላላችሁ። ዲቴክት ታደረጉታላችሁ ቼንጅ ነው። ሶ ሚኒመም አማውንት ዩ ዲቴክት የምታደረጉት ዘ ሚኒመም አማውንት ኦፍ ቼንጅ ዛት ካን ቢ ዲቴክትድ ቼንጅ ነው። እዚህ ጋር የቅድሙ ምንድን ነው ዲቴክት ማድረግ የምትችሉት ነው። እዚህ ደግሞ ዲቴክት ማድረግ የምትሉት ቼንጅ ለውጥ ነው። ልዩነቱ ይሄ ነው። ሶ ዲፍረንስ ትሪሾልድ የሚባለው ዘ ሚኒመም አማውንት ኦፍ ቼንጅ ዛት ካን ቢ ዲቴክትድ ዲቴክት ማድረግ የምትችሉት ሚኒመም አማውንት ኦፍ ቼንጅ ነው ማለት ነው። ለምሳሌ የሆነ ካፕ ኦፍ ኮፊ ይሰጣችኋል። ኤግዛምፕል መጽሐፋችሁ ላይ የሆነ አማውንት ኦፍ ሹገር መጨመር አለባችሁ ስዊትነሱ መጨመሩን ለማወቅ። ለምሳሌ ስኳር ጨመራችሁ፣ ከዛስ ጣፋጭ ነበር አሪፍ ነበር እየጠጣችሁ ነው፣ ከዛ ስኳር ልጨምር ትንሽ ብላችሁ ስጨምሩ በዛባችሁ። ሶ በጣም ጣፋጭ ሆነ ስዊትነሱ በጣም ጨመር ትላላችሁ። ምክንያቱም ዲቴክት ማድረግ የምታደረጉት ሚኒመም አማውንት ያ ነው ማለት ነው። ሶ ቼንጅ እናንተ ዲቴክት ማለት ለውጡን መገንዘብ የምትችሉት ይሄ ነገር ተለውጧል ብላችሁ እንትን ማለት የምትችሉት ኢንክሪስ ኢንቴንሲቲውን ማድረጉን የምታውቁበት ነው ማለት ነው። ዲፍረንስ ትሪሾልድ ሁለተኛው የሴንሰሪ ትሪሾልድ ሁለተኛው ፓርት ማለት ነው። አብሶሉት ትሪሾልድ ማለት አማውንት ኦፍ ቼንጅ ዛት ካን ዲቴክት ነው። ይሄ ደግሞ ዛ አማውንት ኦፍ ቼንጅ ነው። ቼንጅ ነው ልዩነቱ እዛ ጋር ነው። እንደ ቅድም እንደተነጋገር ነው ዲፍረንስም ቼንጅ ዲፍረንስ እኛ ዲቴክት ማድረግ የምንችለው ከሰዎች ሰዎች ይለያያል። አብሶሉት ትሪሾልድ ላይም ብለናል ሰዎች መስማት የሚችሉት ትንሽ ኢንቴንሲቲ ነው አብሶሉት፣ እሱም እንደ ሰዎቹ ይለያያል ብለናል። እንዲሁም ዲፍረንስ ትሪሾልድ ላይም እሱም ይለያያል። ሶ ሳይኮሎጂስትም እዚህ ጋር ምን አሉ? ዘ ሚኒመም ቼንጅ ስቲሙሌሽን ዛት ካን ቢ ዲቴክት 50% ኦፍ ዘ ታይም ጊቨን ፐርሰን፣ በተሰጠው ጊዜ 50% ኦፍ ዘ ታይም የጊዜውን 50% ዲቴክት ማድረግ ከተሰጠ በሆነ ያህል ተጨምሮ ከተጨመረው እሱ 50% ዲቴክት ማድረግ ከቻለ ዘሚኒመሙ ነው ብሎ ያስባሉ ማለት ነው። ለምሳሌ የሆነ ነገር በመቶ ቢጨምር 50% ማለት 50ውን ግማሹን ቼንጅ ኖቲስ ማድረግ ከቻለ ሚኒመም አማውንት ኦፍ ቼንጅ ዊት ካን ዲቴክት ወይም ዲፍረንስ ትሪሾልዳችን ነው ማለት ነው። ሶ the amount of intensity stimulation produced AGND ይባላል። GND ማለት just noticeable difference። ይሄ just noticeable difference የምንለው 50% of a given person ብለናል። ከተሰጠን 50% stimulation ውስጥ 50%ን detect ማድረግ የምንችለው ነው ማለት ነው። ስለዚህ just noticeable difference የሚባለው ነው ማለት ነው። ይሄ just noticeable difference GND ይሄ ማለት 50% of the time ከጊዜው ላይ የሆነ ያህል ሲቀየር 50% መረዳት ከቻል ያ ነው ማለት ነው። ለምሳሌ የሆነ ሰው የሆነ የመቶ አማውንት ኦፍ መቶ አማውንት ኦፍ ኪሎግራም ተሸክሟል እንበል፣ ኩንታል ተሸክሟል። በቃ ያ ሰውዬ ከመቶ አማውንት ኦፍ የተጨመረለት ሁለት ኪሎ ግራም ቢሆን 50% of 2 kg ወይም 1 kg ሲጨመር ነው ኖቲስ ማድረግ የሚችለው። ሶ ይሄ ነው ማለት ነው just noticeable difference የምንለው። ሶ ሁለቱ ሴንሰሪ ሎ ትሪሾልድ ሁለቱ አይተናል ማለት ነው። የሴንሰሪ ሎ ሁለተኛው ህግ ሴንሰሪ አዳፕሽን የሚባለው ነው ማለት ነው። ለምሳሌ የሆነ ቤት ሄዳችሁ ስትገቡ ቤቱ በጣም ይሸጣል፣ ወይም የጓደኛችሁ ዶርም ልትሄዱ ትችላላችሁ። ዶርማቸው በጣም ሊሸት ይችላል። ከዛ ከሆነ ጊዜ በኋላ ዶርማቸው መሸተቱን ኖቲስ ማድረግ ራሱ ታቆማላችሁ፣ ትረሱትና ሌላ ጉዳይ መስራት ትጀምራላችሁ። ይሄ ምን ይባላል? ሴንሰሪ አዳፕሽን ይባላል።
ለምሳሌ ወይም ደግሞ በሌላ ኤግዛምፕል የቀዘቀዘ ወተር ውስጥ ገባላችሁ ወይም ውሃ ውስጥ ኩል ወተር ውስጥ ገቡና በጣም መጀመሪያ ላይ ይቀዘቅዛችኋል ያ ነገር ትንሽ ቆይቶ ግን ማቀዝቀዙ ይቀርና ጓደኞቻችሁ እንደውም አረ ያይሞቅም እንደውም ኑ እናንተም ግቡና ዋኙ ምናም ማለት ይጀምራላችሁ ሶ ምንድነው ይሄ የኛ ሴንስ ሪስፖንሲቭነቱን ይቀንሳል ለስቲሙላንቶች ሴንሰሪ አዳፕሽን ማለት ኤተንደሲ ኦር አወር ሴንሰሪ ሪሰፕተር ዲክሪዚንግ ሪስፖንሲቭነስ ቱ አንቺንጂንግ ስቲሙላንት ለማይቀየሩ ኮንስታንት ለዋንጂ ለሆኑ ስቲሙላንቶች ሴንሰሪ አዳፕሽን ይባላል በቃ ኮንስታንት ለሆነ መሽተቱን አላቆመም እኛ ግን ከሆነ በኋላ እንረሳዋለን ሶ ኮንስታንት የሆነ ስቲሙላንት ከሆነ የማይቀየር ከሆነ አንቺንጂንግ ከሆነ ሪስፖንስ ማድረጋችን እናቆማለን ይሸታል ምናምን ማለታችንን እናቆማለን ማለት ነው ዶርም ሄድ ነው ክላስ ወይም ደግሞ ዋና ውስጥ ይቀዘቅዛል ምናምን ማለታችንን እናቆማለን ማለት ነው sensory adaptation lets you detect potential important change in your environment while ignoring unchanging aspects for example when vibrate repeatedly stimulates your skin you stop noticing him andium mene qedem yesetwachun example izi matsafachu leila men ilal yekezekeze kul swimming pool ust wemwaanya genda ust bitgebu or inante gwadenyachu ሩም እንደሚሸት ስሜል ብታረጉ ይሄን ነገር ኖቲስ ማድረግም ትቆጥ ለትንሽ ደቂቃ ነው ከዛ ትረሱታላችሁ ለምሳሌ ይሄን ነገር ግን ኖቲስ ማድረጋችሁን እንድትጨምሩ ወይም የሚያረጉ ነገሮች አሉ ኖቲሳችሁን እንድትጨምሩ አቴንሽን እንድትሰጡት ለዛ ነገር የሚያረጉ ብዙ ነገሮች አሉ እሱን እና ፐርሰፕሽን ላይ መተን እናያለን ግን ሎነ ሴንስ ኬር መስተስናቆም ሀብቹዌሽን የምንለው ማለት ነው በቃ ሪስፖንስ መስተስናቆም ማለት ምክንያቱም ቼንጅ ያረገም ያስተምለን መሽተቱን አቆም እኛን ተዋለን ይሄ ነገር በደንብ ይፈጠረው ደግሞ ሌላ አስጠናቂ ነገር ሲኖር ወይም ሌላ ትኩረት የሰጠነው ነገር ሲኖር ለምሳሌ ጓደኛችሁ ሩም ሄዳችሁ ስለፈተና ተፈትናችሁ ስለፈተናው ልትወያዩ ሆነ ፈተናው አምስተኛው ምንድነው የሚሆነው ምናምን እያላችሁ እየተጨቃጨቃችሁ ከሆነ ችታው ትዝም አይላችሁም በቃ ምክንያቱም ለዛ ነገር ሪስፖንስ መስጠት አቆማላችሁ አንቺንጂንግ ስቲሙላንት ስለሆነ ማለት ነው ይሄ ማለት ግን ሁሉንም ስቲሙላንቶች ሴንሴሽኖች አዳፕት አረግና ተተውላላችሁ ወይም ሪስፖንስ መስጠት አቆማላችሁ ማለት አይደለም ለምሳሌ ፔን ወይም የሚያም ነገር ወይም በጣም የሚቀዘቅዝ ነገር ውስጥ ሆናችሁ መተውሱን በቃ ረስታችሁት በቀስቀዙ ምናምን አታቆሙ ምክንያቱም አዳፕት ማድረግ ይከብዳችኋል ማለት ነው እነዚህን ስቲሙላንቶች ኢግኖር ማድረግ ለጤናችሁም ጎጂ ነው በጣም ይጎዳችኋል አካላዊ ማለት ነው ስለዚህ ኢግኖር የምታረጉት ኤክስትሪምሊ ኢንቴንሲቭ ሴንሴሽኖችን አይደለም ወይ በጣም የሚጎዳችሁ ላይክ ፔኒንግ ማመም ፍሬዚንግ ኮል በጣም ቀዝቃዛ ነገር ላይ አዳፕት አታደርጉ ማለት ነው ሁለቱን የሴንሴሽን ሎዎች አይተናል አዳፕቲቭ ትሪሾልድ እና አዳፕቲቭ ሴንሴሽን ማለት ነው አሁን ደግሞ perception እንላለ perception it is sensation and making process ነው ብለናል meaning መስጠት ነው ብለናል so ስለዚህ meaning process how is it work እንዴት ነው የሚሰሩ የሚሉ almost ወደ 5 ጎጆች አሉ እነሱን እናያለን ማለት ነው ስለ perception selective perception selective ማለት ለሆነ ነገር attention መስጠት form of perception ማለት ባክግራውንዱን figure out በማድረግ ከሚታየው ነገር ማለት ነው deep perception ማለት ደግሞ 3 dimensional ማድረግ perceptionችንን ማለት ነው perceptual constancy ማለት ደግሞ የሆነ ነገር passive እናደርገው constant በሆነ ነገር shape constancy የሚባል ነገር አለ detail እንመጣበታለን perceptual illusion ማለት ደግሞ እነዚህን perceive በመናረግበት organizing በመናረግበት process ውስጥ የሚፈጠር ስህተት ነው perceptual illusion የሚባል so እሱን በደንብ እናያለን so የመጀመሪያው selective of perception ወይም attention የሚባለው ነው ማለት ነው ለምሳሌ በተሰጠን ባማንኛውም ሳይዝ በጣም ብዙ ነገሮች አሉ። ለምሳሌ ይሄን ቪዲዮ ስታዳምጡ ኳላችሁ ቮይስ ይኖራል፣ ሰዎች እየተንጫጩ ሊሆን ይችላል፣ ስልካችሁ የሆነ ድምጽ ያሰማል ሊሆን ይችላል። ብቻ ብዙ ቮይሶች ብዙ ድምጾች እየሰማችሁ ነው ግን ከዛ ሁሉ መርጣችሁ የኔን ድምጽ ነው ያዳመጣችሁ ያላችሁት። ይሄ ማለት አቴንሽን መስጠት ወይም ሴሌክቲቭ ኦፍ ፐርሰፕሽን ከሴንሴሽኖች ውስጥ ካሉ ሴንሴሽኖች ውስጥ ሴሌክት አርጎ አንድም ፐርሰፕሽን ለሱ ሚኒንግ መስጠት። ይሄ ማለት ለምሳሌ አንድ
አንድ ኳስ ተጫዋች አለ ወይም እንት ላይ ሞጁላቹ ላይ ያለ ኤግዛምፕል ነው ኳስ ይተጫወቸው ኳስ ያያያችሁ ከሆነ አቴንሽን የምትሰጡት ለኳስ ተጫዋቹ ለበረኛው ምን አመራለም ኳሱን ለያዘው አካል ነው አጠገባችሁ ምን እየተፈጠረ ነው ሰዎች እንዴት ካታ እየፈጠሩ ነው እንዴት እየጮሁ ነው እንዴት እየደገፉ ነው ምን እየተፈጠረ ነው እግራችሁ ቀስቆዟችኋል ሆዳችሁን አማችኋል የሚለውን አታስቡትም ሆዳችሁን ቀደም ብላችሁት ምግብ አማካኝነት ሊያማችሁ ይችላል እግራችሁን የቀዘቀዘ ነገር ውስጥ ቀስቀዛችሁ ሊሆን ይችላል ወይም በቲሸርት ብቻ ሆናችሁ ሊበርዳችሁ ይችላል ግን እሱን አቴንሽን አሰጡት ምትሰጡት ለኳሱ ነው ኳስ ያያያችሁት ከሆነ ድረስ ልክ ኳሱ ሲያልቅ ግን ወደ ሌላ ነገር ትሄዳላችሁ ኳሱ ሲያልቅ ኖቲስ ማድረግ ትጀምራለህ እንዴ ሰዎች እንዴት ነው ይሆኑ ያሉት እንዴት ነው የሚደግፉት እንዴ በጣም እየበረደኝ ነው እንዴ ሆዴና ሞኛል የሚለውን ሴንስ ማድረግ ትጀምራላችሁ ማለት ነው ሶ ሌሎቹን ኢግኖሪንግ አድርጎ ሴሌክቲቭ ፐርሰፕሽን የምንለው ካሉት ከተሰጡን ሴንሴሽኖች ውስጥ ሴሌክት ማድረግ ነው ዩ አቴንድ ዋን ኦፍ ሰች ኢንካሚንግ ኤንድ ኢግኖሪንግ ዘ አዘር ሌሎቹን ኢግኖር ማድረግ ማለት ነው Attention is a term given to perceptual processes that select certain input of inclusion in your conscious experience or awareness at a given point and ignore others. ሌሎቹን መተውና ምንፈልገውን ብቻ ወደ perceptionችን መክተት ማለት ነው። ስለዚህ perceptionን እንዴት ነው selective perceptionን ከፍ የሚያደርጉ ወይም perceptionችንን ከፍ የሚያደርጉ ስል በደም selective እንድንሆን attention እንዲሰጥ selective perception ማለት የሆነ ነገር መምረጥ ነው ሶ የሚመረጠው perception እንዲመረጥ የሚያደርገው ፋክተሮች አሉ ሶ እነሱ ምንድናቸው የሚለው እና ያለን ማለት ነው selective perception implies among other things that will our field of experience is divided into parties now and focus እና margin focus እና margin በሚባል ሁለት ይከፈላል attention perception selective perception ላይ ቦለት ይከፈላል ብለናል ምን ፎከስ እና ማርጂን ፎከስ የምንለው ያተኮርንበት ነገር event or stimulus that you perceive clearly clearly ያያችሁት ያላችሁ perceive ያረጋችሁት ያላችሁት ነገር ፎከስ ሲሆን and other stimulus that you ignore ያረጋችሁት dimly or vaguely ወይም clearly እየተረዳችሁት ያለው ነው ማርጂን ይባላል ማለት ነው ፎከስ እና ማርጂን ይሆናል ፎከስ እና ማርጂን ግን interchange ሊያረግ ይችላል ቀደም የነገርኳችሁን ኤግዛምፕል መጻፋችሁ ላይ ማየት ይችላልላችሁ ሶ ኳስ ያያያችሁ ኳሱ ላይ ነው አቴንድ እንደምታደርጉት ሌሎቹ ነገሮች አቴንድ አታደርጉት ሶ ፎከሳችሁ ምንድነው ኳስ ተጫዋቾቹ ኳሱን ያዘው አካል ነው የሚሆነው ማለት ነው ማርጂናችሁ ደግሞ ሌላው ሰር እንዴት ይደግፋሉ ምን የሚለው ነው ማለት ነው ከዛ ከትንሽ ጉሬቃ በኋላ ግን ምን ኖቲስ ማረጋ ታረጋላችሁ ማለት ነው እንዴት ነው አከባቢው የሆነ ያለው እንዴት ነው ተጫዋቾች ምናምን የሚለውን ኳሱ ካለቀ በኋላ ፐርሲቭ ማርክ ትጀምራላችሁ ማለት ነው ሶ አናዘር ካራክተሪስቲክ አለ ማለት ነው እዚህ ጋር ፎከስ እና ማርጂን የሆነ ጊዜ ፎከስ የነበረው አካል ምንድነው ኳስ ተጫዋቻችሁ ነበር ቀደም ኳስ የሚጮተው አካል ኳስ ላይ ፎከስ ያደርጋችሁ ነበር ማርጂን የነበረው ወይም ፎከስ ያላ ኢግኖር ያደርጓችኋቸው ደግሞ እንዴት ይደገፋል የራሳችሁ እርቧችኋል በርዷችኋል ምናምን የሚባለው ነገር ኢግኖር አድርጋችሁት ነበር ግን ኳሱ ሲያልቅ ኳስ ጫዋታው ምን ሆነ ማርጂን ሆነ ወይም ትኩረት ኢግኖር አድርጋችሁት ከዛስ እንዴት እንደበረዳችሁ ምናምን መስማት ጀመራችሁ እሱ ደግሞ ፎከስ ሆነ ይሄ ደግሞ አዲስ ካራክተሪስቲክስ ሆነ ምን ሺፍቲንግ ኮንስታንትሊ ሺፍቲንግ ወይም አቴንሽን ሺፍቲንግ ኮንስታንትሊ አቴንሽን ሺፍት መጀመሪያ ፎከስ የነበረው ሺፍት ያረጋል ወደ መርጅን የነበረው ወደ ፎከስ ሺፍት ያረጋል ማለት ነው ሶ ፓይንግ አቴንሽን ኢዘራ ኢዝ አ ፋንክሽን ኦፍ ቱ ፋክተር ሁለት ፋክተሮች አሉ አቴንሽን ለመስጠት ማለት ነው የመጀመሪያው ፋክተር ኢንተርናል ፋክተር የምንለው ኤን ኢንተርናል እና ኤክስተርናል ለፐርሲቨሩ ወይም አቴንሽኑን ፐርሲቭ ለሚያረጋው አካል ፋክተር ኢንተርናል እና ኤክስተርናል ፋክተሮች ማለት ነው ኤክስተርናል ፋክተር የምንለው እስቱምለቱ ኦብጀክቱ ፐርሲቭድ የሚያረጋቸው ለምሳሌ እነዚህ ለምሳሌ ያ ፐርሲቨሩ ኤክስተር ኢንተርናል የምላቸው የሚቀበላቸው ለምሳሌ ሳይዙ ሊሆን ይችላል ኢንቴንሲቲ ወይም መጠኑ ሊሆን ይችላል ሪፒቴሽን መደጋገሙ ሊሆን ይችላል ኖቫሊቲ ወይም አዲስነት ሊሆን ይችላል አንድ ሙቭመንት እነዚህ ኤክስተርናል ካራክተሪስቲክ ናቸው ማለት ነው ሶ
የትኛው አካል ነው አቴንሽን በደንብ የሚስበው? አቴንሽንን ለማግኘት ሁለት ፌክተሮች አሉ ብለናል፣ ኤክስተርናል ቱ ፐርሲቨር እና ፋክተር ኢንተርናል ቱ ፐርሲቨር፣ ወይም ፐርሲቭ ለሚያደርገው አካል ይሄ ሌሎቹን ኢግኖር አድርጎ አንደኛው ብቻ ፐርሲቭ ለሚያደርገው አካል ኤክስተርናል ወይም ውጫዊ እና ውስጣዊ ኢንተርናል የሆኑ አሉ ማለት ነው። ኤክስተርናል ካራክተሪስቲክ የሚባሉት ሳይዝ፣ ኢንቴንሲቲ፣ ሬፑቴሽን እና ኖቫሊቲ፣ መጨረሻው ደግሞ ሙቭመንት ነው ብለናል። ሶ ምንድን ነው ኮንስታንት ኤንድ ቢገር ኤንድ ብራይት ሱምረት ሞር ላይክሊ ካፕቸር ዊት አቴንሽን፣ ወይም ትልቅ ሳይዝ ላይ ነው መጀመሪያው ሳይዝ ብለናል። ሶ ሳይዙ ቢግ የሆነና ኢንቴንሲቲው ደግሞ ብራይት የሆነ በደንብ የሚታይ ለምሳሌ ብዙ ጊዜ አይታችሁ ከሆነ ኢንስትራክሽን ወይም ትእዛዞች በካፒታል ሌተር ይጻፋሉ፣ እንዲሁም ቦልድ ይደረጋሉ። ምን ማለት ነው? ብራይት የሆነ በደንብ የሚታይ የጠቆረው አካል አቴንሽናችሁን እንዲስበው ማለት ነው። ጥቁር የሆነ ነገር ከሌሎቹ ተለይቶ ጥቁር ሲል አቴንሽናችሁን ይስባል። ሶ ከስሞል ከሆኑ ይልቅ ትልልቅ የሆኑ ካፒታል ሌተር ሲጻፍ አቴንሽናችሁን ይስባል ማለት ነው። እንዲሁም ደመቅ ሲል ብራይተር ሲሆን አቴንሽናችሁን ይስባል። ስለዚህ ሳይዝ ላይ እንደዛ ነው ማለት ነው። ሶ ለዛ ነው ኢንስትራክሽኖች ብዙ ጊዜ የታችሁ ከሆነ ፈተና ላይም በካፒታል ሌተር ነው የሚጻፉ። ሶ እነሱ ምክንያቱም አቴንሽናችሁን የእናንተን ለመስረቅ ነው። ሶ ኮንስታንት ቢገር እና ብራይት የሆኑ ስቱምለንቶች አቴንሽናችሁን የመሳብ እድል አላቸው ማለት ነው። ከአምስቱ ከአራቱ የኤክስተርናል ፋክተር ኦፍ ኤክስተርናል ፋክተር ከሆኑት ውስጥ አራቱ ውስጥ አንደኛው ሳይዝ ነው። ሳይዝ እና ብራይት ኢንቴንሲቲ ነው። ኢንቴንሲቲ እና ሳይዝ ላይ ምንድን ነው ስሞለር ከመሆን ይልቅ ወይም የማይታይ ዲመር ኦብጀክት ከመሆን ይልቅ የሚታይ ኦብጀክት አቴንሽናችሁን ይስበዋል ማለት ነው። ሁለተኛው ሪፒቴሽን መደጋገም፣ የሆነ የሚደጋገማ ወይም ፍሪኩዌንትሊ ኦከር የሚሆን በፐርሰፕሹዋል ፊልድ ላይ ለውጥ ያመጣል ወይም ቶሎ እንትን ትሉታላችሁ። አይታችሁ ከሆነ ማስታወቂያዎች ይደጋገማሉ፣ በጣም ይደጋገማሉ። ምክንያቱም ሲደጋገም የሆነ ነገር እውነት ይሆናል ይባላል፣ በቃ አቴንሽናችሁን ይስባል። ለምሳሌ የሆነ መጽሐፍ እያነበባችሁ በስነስርዓት ያልተጻፈ ወርድ ሊኖር ይችላል። ሚስ ስፔልድ የሆነ ወይም በስነስርዓት ያልተጻፈ ወርድ ሊኖር ይችላል። እሱን ግን ዲቴክት ለማድረግ አንዴ ከሚመጣ ይልቅ ሶስት አራቴ ሲመጣ እንዴ ይሄ ወርድ ልክ አይደለም ብላችሁ ኖቲስ ማድረግ ትጀምራላችሁ። ይህ ነገር እየተደጋገመ ሲመጣ ነው ኖቲስ የምታደርጉት። ሶ ሪፒቴሽን የሆነ ነገር ኖቲስ እንድታደርጉት አቴንሽን፣ ሴሌክቲቭ አቴንሽን ላይ ከኤክስተርናል ፋክተር አንደኛው ሪፒቴሽን ነው ማለት ነው፣ ወይም መደጋገም ነው ማለት ነው። ለምሳሌ የሆነ ሰው ሁሌ የሆነ ቦታ ስትሄዱ ወይ ሁሌ የሆነ ቦታ ስትሄዱ የምታገኙት ከሆነ ያን ሰውዬ ኖቲስ ማድረግ ትጀምራላችሁ። እየተከታተለኝ ነው እንዴ ማለት ትጀምራላችሁ። አንድ ቀን ብቻ ካያችሁት ግን ያን ሰውዬ እየተከታተላችሁ መሆኑን አትገምቱም። ግን በየቀኑ የሆነ ቦታ ስትሄዱ የምታዩት ከሆነ ያ ሰውዬ እየተከታተለኝ ነው ብላችሁ ታስባላችሁ ማለት ነው። ግን ሌላው ደግሞ ምንድን ነው? ምንም ትልቅ የሆነ አካል ምንም የተደጋገመ ይከሰት ምንም ብራይት ይሁን ያ ነገር ተመሳሳይ ከሆነ ይሰለቻችኋል። ሴንሰሪ አዳፕሽን የምንለው ይሄ ነው። በቃ ለሆነ ተመሳሳይ ለሆነ ነገር ሪስፖንስ መስጠት ማቆም ብለናል ሴንሰሪ አዳፕሽን። ሶ አዲስ ነገር መሆን አለበት። ሶስተኛው ፋክተር ኖቫሊቲ የምንለው ማለት ነው። አዲስ ለሆነ ነገር ሰዎች አዲስ ለሆነ ነገር አቴንሽን እንሰጣለን። ብዙ ጊዜ አይታችሁ ከሆነ ማስታወቂያ መጀመሪያ ሲታይ አይሰለቻችሁም፣ ታዩታላችሁ። ሁለተኛም ሲታይ አይሰለቻችሁም። ሶስተኛ ላይ ግን ይሰለቻችኋል። በቃ አታዩትም፣ ትቀይሩታላችሁ። ቲቪ እያያችሁ ምናምን ማስታወቂያ ከመጣ ትቀይሩታላችሁ። ምክንያቱም ያ ምንድን ነው አዲስ ነገር ይፈልጋል ሰው በባህሪ። ሶስተኛ አቴንሽን ነው ኤክስተርናል ፋክተሩ ማለት ነው። ሴንሰሪ አዳፕሽን ኦር ሃቢቹዌሽን የምንለው ያ ነው ማለት ነው። ሴንሰሪ አዳፕሽን የምንለው አዲስ ላልሆኑ ነገሮች መልስ ማቆም መተው ማለት ነው። ሶ አዲስ ነገር ያስፈልግ አዲስ ነገሮች ላይ ሁልጊዜም እኛ ሪስፖንሲቭ ነን ማለት ነው። ሶ ሌላው ምንድን ነው? የመጨረሻው ሙቭመንት ነው ወይም ሚንቀሳቀስ። አይታችሁ ከሆነ ስታንጋንቱ ከቆመ ስተገናንት ከሆነ ኦብጀክት ይልቅ ሙቭ የሚያደርግ ኦብጀክት ከቻ ያደርገናል። አብዛኛውን ጊዜ ሰው አኒሜሽን ይከተላሉ፣ አኒሜሽን ወይም የሚንቀሳቀስ ኦብጀክት ይጠቀማሉ። ቪዲዮ ላይ አይታችሁ ከሆነ ምክንያቱም የቆመ በፎቶ ምናምን ማስታወቂያ ቢነግሯችሁ ያን ያህል አይስባችሁም። ግን የሚንቀሳቀስ አካል ከሆነ የሰውየውን አቴንሽናችሁን ይስባል። ምን ሊያደርግ ነው? ወዴት ሊሄድ ነው? ቀጥሎ ምን ሊፈጠር ነው ብላችሁ አቴንሽናችሁ ይሳባል ማለት ነው። ሶ
የመጨረሻው አራተኛው ፋክተር ሙቭመንት ነው ማለት ነው። ሶ ምክንያቱም ሙቭ የሚያረጋጋል ምንድነው እናንተ ዳንጀረስ ውስጥ እየከተታችሁና የሚጎዳችሁ ይመስላችኋል። ሶ ለሱ ሪስፖንድ ትሰጣላችሁ እንዴ ምን ሊያረጋኝ ነው ምናምን ብላችሁ ማለት ነው። ሶ ሙቪንግ ኦብጀክት ብሪንግ ዘም ዊዝ ቼንጅ ኢን ሲሙሌሽን ኦር ኒውነስ ኢን ዘር ሪስፖንድ ሪፕሬዘንቴሽን ማለት ነው። ሶ አራቱ ፋክተሮች እነዛ ናቸው። ሳይዝ አለ፣ ሳይዝ እና ኢንቴንሲቲ ቢግ እና ብራይት ከሆነ። ሁለተኛው ደግሞ ሙቭመንት አለ፣ ሙቭመንት ማለት የሚንቀሳቀስ አካል። ሶስተኛው ምንድነው ሪፒቴሽን የሚደጋገም ከሆነ ያን ነገር ለሚያዝ። ወሳኙ ደግሞ ኒቮሊቲ አዲስ መሆን አለበት፣ ሰዎች አዲስ ነገር በባህሪያቸው ይወዳሉ ማለት ነው። ሶ ኢን ጀነራል ምንድነው ቢግ ይሆኑ ወይም ቢገር እና ብራይት ከፍ ያሉና በደንብ የደመቁ ሞር ፍሪኩዌንትሊ ወገር ሪፒቴሽን ያላቸው ኒውር አዲስ እና ሙቪንግ ኦብጀክቶች ዩር አቴንሽናችሁን ካፕቸር ያደርጋሉ ማለት ነው። ፓይንግ አቴንሽን ኢዝ ኖት ሃውኤቨር ዲተርማይን ኦንሊ ባይ ዚስ ካራክተሪስቲክ ኦብጀክት ወይም በኤክስተርናል ፋክተር ብቻ አይደለም ሚፈዩ ወይም ኤክስተርናል ፐርሲቨር ፐርሲቭ ለሚያደርገው አካል ኤክስተርናል ይሆኑ ወይም ፐርሲቭ የሚያደርገው አካል ላይ ሳይሆን ፐርሲቭ የሚደረገው አካል ላይ ያሉ እነዚያውን ፐርሲቭ የሚደረገው አካል ቢግ መሆን ምናምን ፐርሲቭ የሚደረገው አካል ላይ ነው። ግን ፐርሲቭ የሚያደርገው አካል ላይ ምንድን ነው ያለው የሚለውን እናያለን ማለት ነው። If you are not psychologically ready to attend it, ወይም psychologically አቅማችሁ ሬዲ ካልሆነ አቴንድ አታደርጉትም ማለት ነው። psychological state on observer የሚባል ነገር አለ ማለት ነው። psychological stateታችሁ ሬዲ መሆን አለባችሁ ያን ነገር ፐርሲቭ ለማ አዲስ ሲሆን ምን ይሁን ጭንቀት ውስጥ ካላችሁ ምን ካላችሁ ዴንታ አይስጣችሁ። ምክንያቱም እናንተ ሌላ psychological disorder ውስጥ ሆናችሁ ለዛ ነገር አቴንሽን መስጠት አትችሉ ማለት ነው። what are some internal psychological factor ወይም ምንድናቸው psychological factor? ቅድም ያየነው external factor ናቸው። አሁን ደግሞ internal factor psychological state of the observer ስቱምለንቱ አቴንሽን እንዲሰጠው የሚያደርጉ ምን ምንድናቸው የሚለውን እናያለን ማለት ነው። ሳይኮሎጂስት ሃቭ አይደንቲፋይድ ቱ ኢምፖርታንት ሳይኮሎጂካል ፋክተርስ ሴት ኤንድ ኤክስፔክተንሲ ኤንድ ሞቲቭ ኤንድ ኒድስ። ሁለቱ ምንድናቸው ሳይኮሎጂ ኢንተርናል ፋክተር የምንላቸው ወይም ኦብዘርቨሩ ላይ ዲፔንድ የሚሆኑት ምንድናቸው ማለት ነው? ሴት ኦር ኤክስፔክተንሲ እና ሞቲቭ እና ኒድስ ናቸው ማለት ነው። ሴት ወይም ኤክስፔክተንሲ ሪፈር የሚያደርገው ምንድነው ዘ አይዲያ ዛት ዩ አር ሬዲ ኤንድ ፕሪምድ። ፕሪምድ ማለት ስቴት ኦፍ ቢንግ፣ አሪፍ ስቴት ኦፍ ቢንግ ላይ መሆን ማለት ነው። ሶ ሬዲ እና ፕሪምድ ፎር ሰርቴን ሴንሰሪ ኢንፑት፣ ለሆነ ሴንሰሪ ኢንፑት ወይ ሴንሴሽን ሬዲ መሆን ፕራይምድ መሆናችሁን ነው የሚያሳየው። ለምሳሌ የሰዎች ስቴት ወይም ኤክስፔክቴንስ ያለው ከሰዎች ሰዎች ይለያያል ማለት ነው። ሶ አቴንሽናችሁን ለመስጠት ሴንሰሪ ኢንፑታችሁን ኦርጋናይዝ ማድረግ ያስፈልጋል ማለት ነው። ሶ ሴት ኦር ኤክስፔክቴንስ የምንለው እሱን ነው ማለት ነው። ሞቲቭ ወይም ኒድ የምንለው ደግሞ ያንን ነገር መፈለጋችን ምን ማለት ነው። ለምሳሌ ቅድም እንዳልነው ማታ ላይ በጨለማ ብቻችንን ስሄድ የሆነ ነገር ይደርስብኛል በሚል እንፈራለን። ሶ ያ ፍርሃታችን ያንን ነገር ፐርሲቭ የምናደርገውን ነገር ከፍ እንዲል አቴንሽን እንድንሰጥ አቴንሽናችንን ከፍ ያደርገዋል ማለት ነው። ለምሳሌ ከጓደኞቻችሁ ጋር ሆናችሁ እናንተ አንድ ክላስ ውስጥ ሆናችሁ የምትሰሙትና የምታዩት ነገር አንድ አይነት አይደለም። አንዳንዱ የተኩስ ድምፅ ሊሰማ ይችላል፣ አንዳንዱ የውሻ ድምፅ ሊሰማ ይችላል። ሶ እንደ ሞቲቫችሁ ወይም እንደ ኒድ እንደ ፍላጎታችሁ ነው አቴንሽን የምትሰጡት ለሆነ ነገር። ሶ አቴንሽን መስጠት ማለት ለሆነ ነገር አቴንሽን የምትሰጡት እንደ ፍላጎታችሁ ነው ማለት ነው። ሶ ሁለት ነገሮች አሉ ሳይኮሎጂካል ፋክተር ወይም ኢንተርናል ፋክተር የሚባሉት ማለት ነው። የመጀመሪያው ሴት ኦር ኤክስፔክተንሲ ወይም ሬዲ መሆን ያን ነገር ለመቀበል ወይም ስቲሙሌሽኑን ለመቀበል ሬዲ መሆን ሲሆን፣ ሁለተኛው ደግሞ ሞቲቭ ኦር ኒድ። ይሄ ሞቲቭ ኦር ኒድ የምንለውም ደግሞ ምንድን ነው እናንተ ፍላጎታችሁ ነው ያን ነገር ፍላጎት አላችሁ ያን ነገር ዲቴክት ለማድረግ የሚለው ላይ ዲፔንድ ይሆናል ማለት ነው። ስለዚህ እስካሁን ሴንሴሽናል ፐርሰፕሽን ምንድን ናቸው፣ ሁለቱ የሴንሰሪ ሎ እንዴት ነው የሚሰሩት የሚለውን ሴንሰሪ አዳፕሽን እና ትሪሾልድ ሴንሰሪ ትሪሾልድ የሚባሉ ሴንሰሪ ትሪሾልድ ውስጥ ሁለት አሉ። ስለ ጂኤንዲ ጀስት ኖሴብል ዲፍረንስ የሚባለው እንዲሁም ሴንሰሪ ሎዎቹ ሁለቱ አብሶሉት ትሪሾልድ እና ዲፍረንስ ትሪሾልድን አይተናል ማለት ነው። የመጀመሪያውን ፐርሰፕሽን የሚሰራበትን የመጀመሪያውን ፐርሰፕሽን ሴሌክቲቭ ኦፍ ፐርሰፕሽን የሚባለውን እሱን አይተናል።
ሶ በቀጣይ ቪዲዮ በዚህ ቀጣይ ቪዲዮ ደግሞ የፐርሰፕሽን እና ዲፕ ፐርሰፕሽን ፎርም ኦፍ ፐርሰፕሽን ኮንስታንሲ ኦፍ ፐርሰፕሽን እና ኢሉዥን ኦፍ ፐርሰፕሽን እናያለን ማለት ነው። ሶ አብራችሁን ሁኑ። የዩቲዩብ ቻናላችንን ላይክ ማድረግ አትርሱ። መልካም ቀን።